እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ልጆች ትምህርት ቤት ስለጨረሱ ቤት ቁጭ ሲሉ እኛ በሌለን ጊዜ ስራ በሚሄድ ጊዜ ብድግ አድርገው የሚበሉት ነገር ሁሉ ጊዜ ብስኩት ጣፋጭ ምናምን ከሚበሉ በቤታችን እንደዚህ ስንሰራ ቆንጆ ነው። እኔ እንዴት እንደምሰራ ይሄንን አሁን አሳያችኋለሁ። አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። ይሄንን ይመስላል። በጣም ቆንጆ ነው። አሁን ወደ ቪዲዮ። እሺ፣ በመጀመሪያ ሁለት እንቁላል አለኝ እዚህ ጋር። እንቁላላችንን እንጨምራለን። እዚህ ጋር 1.5 ኩባያ ሞቅ ያለ ወተት ነካ ስናረገው በእጃችን እንደዚህ ቅዝቃዜውን የለቀቀ ሞቅ ያለ ወተት እንጨምራለን። ስኳር 50 ግራም ያክል እንጨምራለን። ከፈለጋችሁ ስኳሩ ሞቅ ብሎ እንዲሰማ ከፈለጋችሁ መጨመር ትችላላችሁ። ትንሽ ዘይት እዚህ 70 ml አካባቢ ያለኝ ትንሽ አስተርፋለሁ ለበኋላ ላይ። እርሾ ደረቁን እርሾ ነው እንደምታዩት የተጠቀምኩት። እርሾ 1 የሾርባ ማንኪያ እንጨምራለን። አሁንም እቺን ዱቄታችንን 5 ኩባያ ከግማሽ ነው የምጨምረው። ንፍት ማድረግ ጥሩ ነው። ተነፍቶ እኔ አሁን እዚህ ቀይ ውስጥ ሳስቀምጥ ነፍቼ ነው ማስቀምጠው፣ ግን አሁን ላይ ልንሰራው ስንል እንደዚህ ልናቦካው ስንል አየር ሲገባው ቆንጆ ከፈትፈት ያለ ነገር ይሰጠናል እና 5 ከግማሽ ኩባያ ጨምራለሁ ማለት ነው። አሁን ማደርገው ግማሽ ግማሽ ናት እቺ ቃዋ። አሁን 1 የሻይ ማንኪያ ጨው ጨምራለሁ ማለት ነው። እዛ እንቀላቅላለን በደንብ አድርገን። መጀመሪያ እንደዚህ መቀላቀል ጥሩ ነው በሆነ እቃ። አምስት ኩባያውን ነው የጨመርኩት፣ ግማሽ ይቀረኛል። እናቦካለን። ይችን ያስቀረናትን ዘይት እንደዚህ እንጠቀምባታለን በመሃል። ተጨማሪ ዘይት እንደዚህ እናመጣና እንዳይጣበቅብን በኋላ እንደዚህ አድርገን ሞቅ ያለ ቦታ ለ1 ሰዓት ያህል እናስቀምጣለን። ሊጣችን እዩት፣ እንደዚህ ያለ ሊጥ አዘጋጅተናል ማለት ነው።
ከአንድ ሰዓት በኋላ ትንሽ ደቂቃ እንደዚህ ከደን አድርገን ቁጭ ስናደርግ ለመዳመጥ ቆንጆ ይሆንልናል ማለት ነው። ያው ዱቄታችንን እንዳይጣበቅብን ነስነስ አድርገን ለዛሬ እዚህ ጋር ይሄንን ቸኮሌት አዘጋጅቻለሁ። የምትፈልጉትን ማድረግ ይቻላል። የምትፈልጉትን እኔ ሰሞኑን የአዋዜ ጋግሬ ነበርና አሁን ደግሞ ቀየር እንዲልላቸው ብዬ ነው። ፒነት ማድረግ ይቻላል፣ አዋዜ ማድረግ ይቻላል፣ ቺዝ ውስጡ አድርጎ መጠቅለል ይቻላል። ብዙ ነገር ነው ማድረግ የምንችለው። እዚህ ጋር አንጨርሰውም ጫፉን ግዴታ ይሄ ያስፈልግም ባለን ነገር መቁረጥ እንችላለን። ትንሽ ደቂቃ እንደዚህ እናስቀምጠዋለን። 2 እንቁላል አስኳል አለኝ። ወተት ትንሽ እንጨምርበታለን። ከዛ እንቀላቅለዋለን። ሲሳም ሲዳለኝ ሰሊጥ የምትፈልጉትን ያላችሁን ማድረግ ትችላላችሁ። እኔ ሁለቱንም አደርጋለሁ፣ ጥቁር ቅመምና ብላክ ሲድ። ጥቁር ቅመም
አሁን ይሄንን ኦቨን ውስጥ በ350 ለ30 ደቂቃ አስገባውና ከለሩ እንፈልገው ከለር እስኪመጣልኝ ከላይም በጣምም እንዳይጠቁር ጎልደን ሲሆን እንቁላሉ ያሳምረዋል እናወጣለን ማለት ነው። ያው እዩት እንዴት እንደሚያምር በጣም ቆንጆ ሆኗል። ይሄው ሁለተኛ የገባው ይሄን ይመስላል። ያኛው እስኪወጣ ይሄኛው ደግሞ ተጋምሷል ማለት ነው። ልጆች እንዴት እንደሚወዱት እንግዲህ እዩ። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ሰላማችሁ ብዝት ይበል። አሁን እኔ ሁለተኛውን አስገብቻለሁኝ። ይሄ ብቻ አይደለም ማለት ነው ያዘጋጀ ነው። ያኛው እስኪበስል ይሄኛውን ያው እንደዚህ እንደምታዩት መልካም ጊዜ ቻው።